ስገባ ማንንም አላወራም ብላ ነበር። ቀረባት። እሺ አዎ፣ ጾም ስገባ ጓደኛች ደስ ትላላችሁ፣ ወሬያችሁ ይሰማል እዛ። ዋው በጣም አሪፍ ነው። ጾሙን የያዛችሁት እናንተ ናችሁ። እስኪ አምጪ፣ ስልኳን አምጪ ላውራት። እስኪ ለጓደኛ ልደውልላት እና ላውራት። ወይኔ ሳላገኛት በጣም ቆይቻለሁ። የኔ ምርጥ ጓደኛ ሄሎ፣ ወይ የኔ ውድ፣ እንዴት ነሽልኝ? ደህና ነሽ ወይ? እኔ አለሁልሽ። እግዚአብሔር የተመሰገነ ይሁን። እንኳን አደረሰሽ ለአብይ ጾም። በጽሁፍ ነው ያልኩሽ፣ ተደዋውለን እንኳን አላወረንም። በጣም ተጠፋፈን። በስመ አብ። አዎ የኔ ውድ፣ ያው እኔ እኮ ስራ ስለምበዛብኝ ነው የማልደውልሽ። ያው ሴትዬም ከቤት ስለማትወጣ ነው። እንዴት ነሽልኝ? ጾም እንዴት ይዞሻል? ደህና ነኝ የኔ ወድ። የኔ ወሬ ናፈቀሽ አይደል? እሺ የኔ ወሬ እና እንዴት ነሽ? ደህና ነሽ ወይ? ሴትዮች ነች? እፍ እንደው ያንሳቸው፣ ሲያስጠሉ እኮ መዳሞች። የኔዋማ ከቤት የትም አትሄድም፣ ስራ የላትም፣ ቤት ነው ቁጭ የምትለው። የትም አትሄድም። ዛሬ ደግሞ አንድ ጓደኛ የመታ እቤት ናት ከኔ ጋር። የሚገርምሽ ነገር ብር ባለፈው ልክ ነበር። አዎ በሷ በኩል ነበር የላኩት። እሱን ለመውሰድ መታ እኔ ጋ ነች። ይነድ ትግስቱን ይስጠን እንጂ ሴቶቻችንማ በጣም ነው የሚያስቸግሩ። ነው ስምኝማ፣ ደወላልሽ ነበር እንደ ጓደኛችን ያቺ በዚህ? እሷማ ጥጋባ ጥጋብ አይደለም። አይገርምሽም? ለእኔም አልደወለችልኝም። አዎ ጾም ስገባ ማንንም አላወራም ብላ ነበር። ቀረባትሽ? አዎ ጾም ስገባ እኔ ማንንም ደውዬ አላወራም ምናምን ምናምን ብላ ነበር። ንስሐም ገብቻለሁ ምናምን አለች። ላንቺም ብላ ነበር። አረ የራሷ ጉዳይ እባክሽ፣ ስታካብር ነው። ተቆጣችን ብታይ። ስልክ ከማንም ጋር እንዳታወሪ፣ ጾም ገብቷል፣ መስገድ ነው ያለብሽ፣ መጸለይ ነው ያለብሽ ምናምን ምናምን ብላ እባክሽ። ዝም ብላ ነው ጲጲ የምትለው። ታያት እባክሽ። አዎ በእናትሽ፣ እና ደህና ነሽ? ኧረ ዝም በያት። ወይኔ ጓደኛ የጠራችኝ። ወይ ወዴ፣ መጣውማ መጣው መጣው። ወይኔ ወዴ፣ ጓደኛዬን አንድ ስልክ እያወራኋት ነው። መጣው መጣውማ፣ ይቅርታ በእናትሽ ልጅቱ ተናድጅ መሰለኝ እኔ ምናምን አለች። አዎ አይገርምም። አዎ በእናትሽ። አዎ እችም እንደዚህ አይነት ወሬ አትወድም። ግን ነይ ብላኛለች። እስቲ አንዴ አትዝግ፣ እንደውም እያወራን ከፈለግ ትምጣ። አትዝግ እባክሽ። ማን ነው የምታወሪው? ዋው በጣም አሪፍ ነው።
ጾሙን የያዛችሁት እናንተ ናችሁ። እስኪ አምጪ፣ ስልኳን አምጪ ላውራት። ሄሎ እናት፣ ሰላም ነው? እግዚአብሔር ይመስገን ደህና ነኝ። እንዴት ነሽ? ደህና ነኝ እግዚአብሔር ይመስገን። አዎ ጓደኛዬ ጋር መጥቼ እኔን ጥላኝ ከአንቺ ጋር አውሬ ያዘች። ጽዮን እባላለሁ። እሺ ሀንዬ፣ ደህና ነሽ ወይ? እንኳን አብሮ አደረሰን። እኔ እና ጾሙ እንዴት ነው? አሪፍ ነው አይደል? ኦ በጣም ደስ ይላል። እየበረታሽ ነው? ሰዎችሽ ምናምን አትጾም ብለው አያስቸግሩሽም አይደል? ኦ በጣም ደስ ይላል። አዎ ቤሩት እኮ የተባረከች ሀገር ናት፣ የነፃነት ሀገር። ምን እያወራችሁ ነበር ከጓደኛዬ ጋር? ጮማ ወሬ ይዛችሁ አቋረጥኳቸዋ። ይቅርታ። እኔ የምልሽ ግን እናት አንድ ከይቅርታ ጋር ሳትቀየሚ፣ ያው እኔ ከእናንተ በላይ ሁኜ ምናምን ሳይሆን ወሬያችሁ ትንሽ ደስ አላለኝም። ማለት ጓደኛዬን መክሪያት ሊሄድ ይችላለሁ፣ ግን አንቺንም በዚህ አንድ ነገር ሊበለሽ ብዬ ነው። ተደዋውሎ መጠያየቁ ሰላም መባባሉ ደስ ይላል። እንዲሁም ደግሞ ስለ ጾም አንዳንድ ነገሮችን ማውራትም ደስ ይላል። እንዲሁም ስለ ስራም ብታወሩ በጣም አሪፍ ነው። ግን እናንተ አሁን ያወራችሁት ነገር በጣም ነው የሰቀጠጠኝ ማለት ነው። ምክንያቱም እኔም ጓደኛዋ ነኝ። ያችኛ ጓደኛዋ ስትታማ እንደኔ መስሎ ታየኝ፣ በሷ ቦታ ሁኜ የሰማው ማለት ነው። እና የምትሄዱት መንገድ በጣም ነው የሚያስጠላው። ከስጋ ጾማችኋል፣ ከተለያዩ ነገሮች ልትጾሙ ትችላላችሁ። ግን አፋችሁ ካልጾመ እኮ የጾም አይባልም፣ እንደ ጾም እኮ አይቆጠርም። ክርስቲዮስን በጣም ነው የምጠላው እንደዚህ አይነት ነገሮችን። አዎ በእውነት እባክሽ እንዳልኩሽ ነው። ከዚህ ሁሉ ስጋ መብላት በምን ጣዕሙ? ይሄ እኮ የባልንጀሮቻችንን ስም እነሱ በሌሉበት እያነሳን ስጋቸውን እየበላን ደማቸውን እየጠጣን ምኑን ጾምን ታዲያ? ከዚህ ሁሉ እኮ የሰውን ስም ሳናነሳ ዝም ብለን እያለን ስጋ ብንበላ እኮ መልካም ነው። ጾም ማለት እኮ ከሁሉም ነገር መቆጠብ እንዳለብን ነው። እጃችን ሳይጾም፣ እግራችን ሳይጾም፣ አንደበታችን መጥፎ ነገር እያወራ እየተሳደበ ሰው ላይ እየተቆጣ እየጮኸ እንዲሁም ደግሞ ልባችን እያጉረመረመ በሐሜት አንደበታችን ረግሶ ጾምን ብለን ታዲያ ምኑን ነው እንኳን አደረሰች እንኳን አደረሰን ብለን የምንጾመው? በእውነት እኔ እንጃ። ይሄ መቅሰፍት ነው ብዬ ነው እንጂ የማስበው እኔ ድነት ነው ብዬ አላስብም። እኔ ጓደኛዬን እቆጣታለሁ፣ ግን አንቺንም ጓደኛዬ ነሽ፣ እህቴ ነሽ፣ ስጋዬ ነሽ ብዬ ነው አንድ ነገር እንዶ ሊበልሽ ብዬ ነው። እሺ እናት፣ በቃ በእግዚአብሔር ስም ከጓደኛዬ ጋር ብቻ ሳይሆን ከማንኛውም ሰው ጋር ስታወሪ የሰው ስም ስነሳ እንኳን አንዷ ጓደኛሽ ብታነሳ እንኳን ኧረ ተይ እኔ አልፈልግም ምናምን እንደዛ ሰው የሰውን ስም አትጥሪ ምናምን ማለት እንጂ እዛው ተጨምሮ አብሮ ማማት ጥሩ አይደለም። እሺ እናት። ኧረ ምንም ማለት አይደለም፣ ምስጋና ለእግዚአብሔር። ግን ተግባራዊ እንድታደርጊ በእግዚአብሔር ስም እጠይቅሻለሁ። አንቺም ከኔ ሰምተሽ ሌላዎቹን እንደምታስተምሪ ባለሙሉ ተስፋ ነኝ። ክብር ስጥልኝ። ታናሽነቴን ሳትንቂ እሺ ብለሽ ስለተቀበልሽኝ እግዚአብሔር አምላክ እሺ ይበልሽ። የኔ እናት በጣም አመሰግናለሁ። እሺ ቻውማ። ታወሪያታለሽ? እሺ እልልሻለሁ። ቻው እላታለሽ? ቻው ብላት ብላለች በይልኝ። እሺ እማ ቻው። ቻው ቻው የኔ ውድ አመሰግናለሁ።
እሺ ጓደኛዬ። ቆይ አንቺ ምን ሆነሽ ነው እንደዛ የምትሆኚው? በእግዚአብሔር ስም እንዴ! እየሰማሁ ነበረ። ምን ማለት ነው? ለምንማ ለምን? ምን አጠፋው? ያው ሴቶቻችን ማዳሞቻችን እኮ እንደዛ ስለሆኑ ነው ያወራሁት እንጂ ሌላ ነገር አይደለም። ጓደኛዬ ደግሞ አዎ ያለችው ነው አልኩት። እንግዲህ ሌላ ነገር ምን አልኩ? ይኸውልሽ የኔ ውድ፣ አሁን ጓደኛሽንን ስመክራት ሰምተሽኛል። አሁን ደግሞ የምልሽ ምንድን ነው፣ እኛ ትናንሽ ልጆች አይደለንም፣ ትላልቅ ሰዎች ነን። ሐሜት ኃጢአት እንደሆነ ብዙም ጊዜ አባቶች ተምረናል፣ ተመክረናል። ታዲያ ለምንድን ነው የማንሰማው? ሐሜት ኃጢአት ነው። ባልንጀራይን በሌለበት ቦታ አታንሳ ይላል እኮ። ለምንድን ነው የምናምነሳው? ታዲያ መጾማችን ምን ዋጋ አለው? ስጀመር ጾም ወቅት ብቻ አይደለም፣ ጾም ሳይኖርም እንደ የሰውን ስም አለማንሳት መልካም ነው ብዬ አስባለሁ። የሰውን ስጋ መብላት ምን የሚሉት ነገር ነው? በእግዚአብሔር ስም እንዴ ምን ማለት ነው? ይከብዳል እኮ። አስበሽዋል? አሁን አንቺ እኔ ጓደኛሽ ነኝ እዚህ ጋር አለው፣ ያችኛው ጓደኛሽን እያመሻት ነው። እኔ ሰቀጠጠኝ፣ የምሬ ነው የምልሽ። እኔ እንጃ፣ ከዚህ ሁሉ አለመጾም መልካም ነው ብዬ አስባለሁ። እኔ እንጃ፣ ባልንጀራዬን በክፉ ነገር ማንሳት ማለት ትልቅ ኃጢአት ነው። መጀመሪያ አፋችን መጾም አለበት፣ ልባችን መጾም አለበት። ከቂም ከበቀል፣ ሰው ላይ ከመጮ፣ ሰው ላይ ከመናደድ መጾም አለብን። እንዴ ስጋን አይደለም እኮ መጾም ያለብን። ምን ዋጋ አለው ታዲያ ከአፋችን የሚወጣ ነገር የሰውን አጥንት የምሰብር ከሆነ ምን ዋጋ አለው ታዲያ መጾማችን? እባክሽን እህቴ ተለመኝኝ፣ እባክሽን ተይ እንደዛ አይነት ነገሮች። ግን እባክሽ ማለት አንድን ሰው በመልካምነቱን ምናምን ከሌላ ሰው ጋር ማውራት ማሜት ነው እንዴ? አይ በመልካም ነገር ማንሳት መልካም ነው፣ ግን እንደው የሰው ነገር እኮ ሰው ያ ሰው ግለሰቡ አጠገባችን ሳይኖር የሰውን ነገር ማንሳት መልካም አይደለም። መልካምንም ቢሆን ደውለን እንደሱ መናገር ነው፣ እንደዚህ እንደዚህ አይነት መልካም ስራ ሰርተሃል እንደዚህ ብሎ እሱን ማድነቅ ነው። ከሰው ጋር ማውራት በፍጹም አይጠበቅም። አጠገቡ ሆኖ ብቻ ነው። ልክ ነሽ ጓደኛዬ። አዎ ይገባኛል እኮ ግን በቀኝ ጆሮ የሰምቼ በግራ ጆሮ ነው የማፈሰው። በጸሎትሽ አስበኝ በእግዚአብሔር። በጣም ይቅርታ ጓደኛ፣ እንደዛ ስላልኩ በጣም በእግዚአብሔር ስም ይቅርታ። እሺ ከዚህ በኋላ በቃ አይለመደኝም። ሐሜት እንደሆነ አውቃለሁ። ፈጣሪ ልቦና እንድሰጠኝ በጸሎትሽ አስብኝ። አምላክ ቅዱሳን ልቦናዬን እንድመልስ ወደ መልካም ነገር እንድመራ። እሺ ነው ውድ፣ አመሰግናለሁ። በጣም ደስ ብሎኛል። ምክሬን ታናሽነቴን ሳስንቂ ስለተቀበልሽ እግዚአብሔር ያክብርልኝ። አንቺም እንደዚሁ ከኔ የሰማሽም ደግሞ ያችኛው ጓደኛሽን ሄደሽ ሐሜት ነገር ስታነሳ፣ መጥፎ ነገር ስታነሳ እንደምትመክሪያትና እንደምትቀይሪያት ባለሙሉ ተስፋ ነኝ። እሺ አመሰግናለሁ። እኔ ጓደኛ የኔ ጓደኛ ስለሆንሽ በጣም ኩራት ተሰምቶኛል። ስለመከርሽን፣ ስለገሰጥሽኝ እግዚአብሔር ያክብርልኝ። እውነት እኔ ቃላት የለኝም። በጣም ነው የምወድሽ፣ በጣም ነው የማከብርሽ። እግዚአብሔር ያክብርልኝ። እኔ በጣም ነው የደነገጥኩት እነዛ ስትቆጭኝ። እውነት ማለት እህቴ ስለሆንሽ ነው እንደዚሁ እንዳይለምደኝ ነው የተቆጣሽኝ። ከልቤ አመሰግናለሁ። እግዚአብሔር ያክብርልኝ። ይማር ክብር ይስጥልኝ። በጣም አመሰግናለሁ። ከተቆጣዎች ካስቀየምኩሽ ደግሞ በእግዚአብሔር ስም ይቅርታ። በጣም ወድሻለሁ፣ አከብርሻለሁ። ኑርልኝ ነው ወድ አቤቱ ጥበብንና ኃይልን ልብንና ልቦናን እውቀትንም ስጠን። እንግዲህ ከሚፈታተረን ከሰይጣን ሥራ ሁሉ እንርቅ እንሸሽም ዘንድ
አቤቱ ሁሉ ጊዜ ፈቃድህም ውድህንም ሥራ ዘንስጠን ስማችንንም በመንግሥተ ሰማያት በሕይወት መጽሐፍ ከቅዱሳንና ከሰማዕታት ሁሉ ጋር ጻፍ። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽህን ላንተ ይገባል። ከእርሱ ጋር ከመንፈስ ቅዱስም ጋር ዛሬም ዘወትርም